ልጅ ያለው ፎቶ ብርቅ ነበር ከናቴ ጋራ የሆነ ግብዣ ሄዳለሁ የቤት መቤቲቱ ቡናው ስኪፈላ ከግርግዳው ላይ መስኮት የሚያል ባለ ፍሬም ፎቶ መስቀያ ወረዳ በዳንቴል ወልወል አድርጋ ተጋብዘናለች ፎቶው ውስጥ ሚስት ጥበብ ቀሚስ ለብሳ ገብረ ክርስቶስ ጫማ አድርጋ ቁጢት ብላ ትታያለች ባል ሱፉን ግጥም ማድርጎ አጠገቧ ቆሞ ይታያል በሰሌዳ ውስጥ ያለውን ብዙ ወታ የሚቆጣጠረው የባልና የሚስቱ ፎቶ ነው ቴምብር የሚያካክሩ የልጆች ፎቶዎች ፍሬሙን ተጠግተው ጣል ጣል ይደረጋሉ አንዳንዴ እናቴና ጋባጇ ሴትዮ ሳያዩኝ መስታወቱን ከፍቼ በረብራለሁ ያልተዋጣላቸው ፎቶዎች ከጀርባ ተደብቀው አገኛለሁ በጊዜው ዴሊት ማድረግ የሚባል ነገር ስላልነበረ ያለሽ አማራጭ የከሸፉ ፎቶዎችን ወስዶ መደበቅ ነው 12ኛ ክፍል ስደርስ የፎቶ አልበም መጣ ግን በጊዜው የነበሩት አልበሞች ከ50 ገጾች በላይ አልነበራቸውም ከዚያ ውስጥ ከግማሽ በላይ የሆነው ቦታ ያገለገለ የሰርግ ጥሪ ካርድ የከሸፈ ሎተሪ እና የመጽሔት ቅዳጅ ይቀመጥበታል የፎቶ አልበም ሲቀርብልን የምናየው በታላቅ ተመስጦ እንደነበር ትዝ ይለኛል ያኔ የጎረቤት ፎቶ በመናየበት ጥሞና ዛሬ ፊልም የምናየው አይመስለኝም ያንዳንዱ ፎቶ ደግሞ የራሱ ታሪክ ነበረው ከተማችን የነበረው ብቸኛ ፎቶ ቤት እነማይ ፎቶ ቤት ይባላል የስቱዲዮዋ ባክግራውንድ ሁሌም የዘንባባ ዛፍ ነው ካሜራው የቅየሳ መሳሪያ ይመስላል ከጎኑና ከጎኑ ሁለት ትልልቅ ባለባርኔጣ አምፖሎች አጅቡታል አንዱ አምፖል ብቻ የሚለቀው ጨረር ድፍን ጎጃ ምንራት ሊያበላ ይችላል ሲመስለኝ የከተማው መብራት ኃይል ለህዝቡ የሚያከፋፍለው ከነማይ ፎቶ ቤት የተረፈውን መብራት ሳይሆን አይቀርም በጊዜው ፊቶን በሳሙና በመታጠብ አይኖን ከትራኮማ ይጠብቁ የሚል መፈክር በሬዲዮ ይነገር ነበር የነማይ ፎቶ ቤት ባጨናበሰው አይን ትራኮማ ተጠያቂ መሆኑ ያሳዝነኛል ብዙ ጊዜ የተነሳነው ፎቶ ለመድረስ 5 ቀን ይፈጃል ጉጉቱ አይጣል ነበር በተለይ ሴቶች የቀጥሮ ቀናቸው እስኪደርስ ድረስ እየተቆነጠነጡ ፎቶአቸውን ቢያንስ ሁለቴ በህልማቸው ያውታል። ሲኒማ ወደ ከተማው ከመግባቱ በፊት ቅዳሜ ከሰዓት የምናሳልፈው እነማይ ፎቶ ቤት በር ላይ የተለጠፉትን የሳምንቱን ፎቶዎች በማየት ነበር። አልፎያጁ የከተማዋ ቆንጆ ሴት የተነሳችውን ፎቶ ከቦ እያየ እዩአትማ መብራንን እኮ ነው የምትመስል እያለ ያዳንቃል። አንዳንዱ ጎረምሳ በማየትና በማድነቅ ብቻ አይወሰንም። ለፎቶ አንሹ ጉርሻ ሰጥቶ የቆንጆይቱን ፎቶ አጥቦ እንዲሸጥለት ያግባባዋል። ጎረምሳው ፎቶውን በኪሱ ይዞ በከተማው በመዞር ገርል የቆናት እያለ ያቀራራል። ማርክ ዙከበርግ ሼር የሚለውን ሐሳብ ያገኘው ከዚሁን በልጅነቴ ትዝ ከሚሉኝ መፈክሮች አንዱ ያልሰራ ይብላ የሚለው ነው። ስራ ብሔራዊ ሃይማኖት ሆኖ ነበር። ይሄ ደግሞ በጊዜው ፎቶ አነሳስ ላይ ሳይቀር ይንጸባረቃል። አንድ ሰው ፎቶ ሲነሳ የሆነ ሰርቶ ማሳያ ነገር ፎቶ ውስጥ ማካተት ነበረበት። የቤት መቤት ከሆነች ጥጥ እየፈተለች ወይም ምስር እየለቀመች ትነሳለች። ገበሬ ከሆነ የማሽላ ሽታን ተንጥሎ፣ የእንጨት መሰንጠቂያ ያለው ወጣት ደግሞ የሰራውን ቁምሳጥን ተሸክሞ ይነሳል። አንድ ቀን ከአባቴ ጋር ፖሊስ ጎረቤታችን ቤት ሄድን። በቤቱ ግድግዳ ላይ አራት ሰዎች ጎን ለጎን ቆመው የሚታዩበት ትልቅ ባለ ፍሬም የፎቶ መስታወት ተሰቅሏል። ሽጉጥ አጥቀህ የቆምከው ሳንተ ነህ? ቀሪዎቹ ወንድሞች ናቸው ልበል? አላባዬ አይደሉም አለ ሰውየው። ይሄኛው ለመጀመሪያ ጊዜ እጄ ላይ የወደቀው ሌባ ሲሆን እኒህ ደግሞ ምስክሮች ናቸው። በጊዜው ሰርቶ ማሳያም ሆነ ሰሮ ማሳያ የሌለን ልጆች ግን እጃችንን አንከርፈፈን እንነሳለን።
ከፎቶ መነሳት ውስጥ በጣም ከባዱ የእጅ ማስቀመጫ ማግኘት ነበር። በተለይ ትምርት ቤት ውስጥ በጉድን ስንነሳ የነበረን አበሳ አይነሳ። እጅን ብድግ አድርገህ አጠገብህ የቆመችው ልጅ ትከሻ ላይ ብታስቀምጠው አመናጭቃት ወረውርባለች። እጆችህን ወገብህ ላይ ብታስቀምጥ ምን ነው ነገረኛ ኮማሪት መሰልህ ይላል ፎቶ አንሺው። አሳረፍ በሚለው ፈሪት ብትቆም እጅህ ቁርጭምጭሚት ላይ ደረሰ እኮ የጭላዳ ዝርግ ያለብህ እንዴ ብሎ ያሸማቀቀሃል። እጅህን አገጨ ስር ብታስደግፈው አቡሽ አለሉን እስክትወረውረው በጉጉት እየጠበቅን ነው ብሎ ያላግጥብሃል። ያለ አማራጭ እጅህን በኪስ ውስጥ መክተት ነው። ችግሩ እኛ የድሃ ልጆች የምንለብሰው ሱሪ ኪስ አልነበረውም። አንዳንዴ ከስማርት ስልክ በፊት የነበረውን ህይወት ስታስቡት ይገርማል። ካሜራ በኪሳችን ይዘን ከመዞራችን በፊት ከምናደንቃቸው ዝነኞች ጋር ፎቶ የምንነሳው እንዴት ነበር? ሙሉቀን መለሰ ዝንጥ ብሎ ስቴዲየም አካባቢ ሲናፈስ ታገኘዋለህ ሽምበል። ወይኔ እንዴት እኮ እንደማደንቅ! አመሰግናለሁ የኔ ቆንጆ ይላል ሙሉቀን። ካላስቸገርሁ ፒያሳ ፎቶ ቤት ሄደን ለማስታወሻ የሚሆን ፎቶ እንነሳ? ሙሉቀን መለሰ ዘፈንትቶ ዘማሪ የሆነው እንዲህ አይነት ውጣ ውረድ አጋጥሞት ይመስለኛል። በነገራችን ላይ በአዲስ አበባ ከተማ ውስጥ የመጀመሪያውን ፎቶ ቤት የከፈተው የማንኩሳ ሰው ነው። መቼም አታምኖኝም፣ ግን አንዴ ጀምሬዋለሁና ልቀጥል። ጎሹ ይባላል። ጎሹ ከምስራቅ አፍሪካ የመጀመሪያው የካሜራ ባለቤት እንዴት ሆነ የሚለውን አንድ ቀን ተርከዋለሁ። አዲስ አበባ ውስጥ አንድ አርመን የቡልዶዘርና የአውቶቡስ ቅልቅል የሚመስል ባቡር ሰርቶ ነበር። በምርቃቱ ላይ ተገኝቶ ባቡሩን 5 ፎቶ እንዲያነሳው ለጎሹ ጥሪ ቀረበለት። ጥሪውን ተቀብሎ አዲስ አበባ ሲገባ በጊዜው የነበሩት ከንቲባ 20 ጊዜ መድፍ አስተኩሰው ተቀበሉት። ብቻ ስራውን ለመስራት ቀላል ሆኖ አላገኘውም። የከተማው ህዝብ በካሜራው ውስጥ ለመግባት ካለው ጉጉት የተነሳ ግልብጥ ብሎ ባቡሩ ጀርባ ላይ ወጣ። ከዚያስ ትሉኝ ይሆናል። ከዚያን ጊዜ ጀምሮ አካባቢው ሰባራ ባቡር ተብሎ ይጠራል።